በኮሮና ቫይረስ ሳቢያ በዩናይትድ ስቴትስ በአውሮፓ ሀገራት እስያና መካከለኛው ምስራቅ ትምህርት ቤቶች ተዘግተዋል። መዝናኛዎችና ሌሎች ሰዎችን የሚያሰባስቡ ዝግጅቶችም ለጊዜው ታግደዋል። የዓለም ጤና ድርጅት መረጃ እንደሚያሳየው ከ168,000 በላይ ናቸው ለቫይረሱ የተጋለጡት። የሟቾች ቁጥር ደግሞ ከ6,600 በላይ ሆኗል። ይህን ዓለም አቀፍ አደጋ ለመከላከል የሚደረገው ጥረትም ተጠናክሮ ቀጥሏል። ከጥረቶቹ አንዱ በመከላከያ ክትባት ላይ እየተሰሩ ያሉ ስራዎች ሲሆን፣ በአሜሪካ የምርምር ውጤት የሆነ የኮሮና ቫይረስ መከላከያ ክትባት በበጎ ፈቃደኞች ላይ መሞከር ተጀምሯል። በበጎ ፈቃደኝነት ክትባቱን የወሰዱት 4 በኮቪድ-19 የተያዙ አሜሪካን ናቸው። አንዷ በጎ ፈቃደኛም የ43 ዓመቷ ዴኒፈር ሃለር ሲሆኑ የክትባቱ ሙከራ በሳቸው ላይ በመሆኑ ደስተኛ መሆናቸውን የገለጹት ጄኒፈር ሃለር የምርምር ስራው ተሳታፊ ሲሆኑ በሙከራው ላይ ተስፋ አሳድረዋል። በእያንዳንዱ ላይ የተስፋ መቁረጥ ስሜት ይታያል። ጊዜው አሁን ነው። በችግሩ መሰረት በዚህ ውስጥ ባለኝ ተሳትፎ ደስተኛ ነኝ። በሲያትል የምርምር ማዕከል ለመጀመሪያ ጊዜ የተሰጠው የሙከራ ክትባት ውጤታማ የመሆኑና አለመሆኑ ጉዳይ ግን በርካታ ወራትን ሊወስድ እንደሚችል ይጠበቃል። በዓለም አቀፍ ደረጃ ጥቅም ላይ ለመዋል ደግሞ ቢያንስ 1 ዓመት ሊወስድ ይችላልም ተብሏል። በሌላ በኩል ደግሞ አሜሪካ የጀርመን ኩባንያ ኩሪቬክ በኮቪድ-19 ላይ እያደረገ ላለው ምርምር 1 ቢሊዮን የአሜሪካን ዶላር ብታቀርብም የጀርመን የአገር ውስጥ ጉዳይ ሚኒስቴር በዩናይትድ ስቴትስ ሀሳብ ተቆጥቶ የአገሪቱ የምርምር ስራ በፍጹም ለሽያጭ እንደማይቀርብ አስታውቋል። ፕሬዚዳንት ዶናልድ ትራምፕ የአገሪቱ ዜጎች ማድረግ በሚኖርባቸው ጥንቃቄ ዙሪያ በዋሽንግተን ማሳሰቢያ ሰጥተዋል። መንግስታችን የሚሰጠው ማሳሰቢያ ወጣቶችና የጤና ባለሙያዎችን የሚመለከት ሲሆን ከ10 በላይ የሆኑ ሰዎች ከመሰብሰብ ቢታቀቡ ይመረጣል። ጉዞዎችን በመሰረዝ በምግብና መጠጥ ቤት ተጠቃሚነት ራስን መክታትም አለብን። ይሄ የዘመናችን የጤና ቀውስ ነው። የዓለም ጤና ድርጅት ዳይሬክተር ጀነራል ዶክተር ቴዎድሮስ አድሃኖም ኮሮና ቫይረስን የዘመናችን ዓለም አቀፋዊ የጤና ቀውስ ብለውታል። This is the defining global health crisis of our time. ባለፉት ወራትና ሳምንታት ችግሩን ለመከላከል ጥረት ሲደረግ ቆይቷል። በሳይንስና በትብብር በመስራት ላይ እምነት ማሳደር አለብን። ችግሩ በሰብአዊነት ላይ የደረሰ አስከፊ ችግር ነው። የፊሊፒንስ አየር መንገድ ሁሉንም የአገር ውስጥ በረራዎች ሰርዟል። የአውሮፓ ኮሚሽንም በአህጉሪቱ ተግባራዊ እየሆነ ያለውን የሽንገን ቪዛ ለማገድ አቅዷል። ኒውዚላንድ ለኮሮና ቫይረስ መከላከያ 12 ቢሊዮን የአሜሪካን ዶላር መድባለች። በደቡብ ኮሪያ የበሽታው ስርጭት ከዚህ ቀደም ከነበረው ጋር ሲነጻጸር ቅናሽ እያሳየ ሲሆን፣ ተጨማሪ 264 ሰዎችም አገግመው ከሕክምና መስጫ ቦታዎች ወጥተዋል። ኮሎምቢያ እስከ ፈረንጆቹ ግንቦት 30 ሁሉንም ድንበሯን እንደምትዘጋም አስታውቃለች። ዘገባው የአልጀዚራና ፍራንስ 24 ነው።